ሰላም ጤና ይስጥልን ለተማክሰኞ ጥቅምት 22 2015 ዓመተ ምህረት የኢትዮጵያ ነገ ዕለታዊ አዳዲስ ዜናዎች ዘናችሁ መተናል አብራችሁን ቆዩ በሰላም ንግግሩ ህዋት የሀገሪቱን ህግ እንዲያከብር እየተደረገ ነው ተባለ በሰላም ንግግሩ ህዋት የሀገሪቱን ህግ እንዲያከብር ለማሳመን ጥረት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በደቡብ አፍሪካ የተካሄደ በሚገኘው የሰላም ንግግር ላይ የህዋት ኃይል የኢትዮጵያ ህገ መንግስት እንዲያከብር ለማሳመን ጥረት እየተደረገ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለቻይናው የዜና አውታር ሲጂቲኤን እንደገለጹት ህዋት የኢትዮጵያ ህገ መንግስት እንዲያከብር ለማሳመን ጥረት እየተደረገ ነው። በተጨማሪም በኢትዮጵያ ውስጥ እንደሚገኝ አንድ ክልላዊ መንግስት እንዲንቀሳቀስም ለማሳመን እየተሞከረ ነው ብሏል። አክለውም ራሳቸው ያወጡትን ህግ መቀበል ከቻሉና ለሱ ተገዢ ከሆኑ ሰላም እንደሚሰፍን አስባለው ብሏል። ሁሉም ኢትዮጵያዊ ማመን ያለበት የራሳችንን ችግር ራሳችን መፍታት እንደምንችል ነው ሲሉ አብይ ጨምረው ተናግሯል። የፌደራል መንግስት በተቆጣጠራቸው እንደ ሽሬ፣ አክሱም እና አድዋ ያሉ አካባቢዎች መንግስት ሰብአዊ እርዳታ ለማድረስ እየሰራ እንደሚገኝም ተገልጿል። ኢሰመጉ የ12ኛ ክፍል መልቀቂያ ፈተናን ባልተፈተኑ ተማሪዎች ላይ ፍትሃዊ ውሳኔ ይሰጥ አለ። ኢሰመጉ በአማራ ክልል የ12ኛ ክፍል መልቀቂያ ፈተና ባልተፈተኑ ተማሪዎች ላይ መንግስት ፍትሃዊ ውሳኔ እንዲሰጥ ጠየቀ። በአማራ ክልል ከአራት ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተና ሳይፈተኑ ጥለው የወጡ ተማሪዎች በተመለከተ ፍትሃዊ ውሳኔ ያስፈልጋል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠየቀ። ኢሰመጉ ዛሬ ባወጣው መግለጫ በመቅደላ አምባ፣ ደብረ ማርቆስ፣ ደብረ ታቦር እና ባህር ዳር ዩኒቨርሲቲዎች ተመድበው ፈተናውን ሳይፈተኑ የወጡ ተማሪዎች ሳይፈተኑ የወጡበት ምክንያት በተገቢ ሁኔታ በማጣራት እነዚህ ተማሪዎች ለቤተሰብም ለሀገርም ሀብት በመሆናቸው ጥፋተኛ ተማሪዎች በሚገባ በመለየት ፍትሃዊ የሆነ ውሳኔ እንዲሰጥ ሲል ጠይቋል። ኢሰመጉ ባሰባሰባቸው መረጃ መሰረት ግኝቶቹን ይፋ ያደረገ ሲሆን በደብረ ታቦር ዩኒቨርሲቲ በተፈጠረ ግርግር ከፖሊስ በተተኮሰ ጥይት የአንድ ተፈታኝ ተማሪ ሕይወት ማለፉን አስታውቋል። በተጨማሪም ፈተናው ጥለው ከወጡ ተማሪዎች የተወሰኑት ፈተናውን አስቀድሞ ተሰራጭተዋል በሚል ባልተረጋገጠ መረጃ የተነሳ ነበር ሲል ኢሰመጉ ገልጿል። ጉባኤው በመግለጫው ከፈተናው ጅማሬ እስከ ፍጻሜ የተከሰቱ ችግሮችን መንግስት አጣርቶ አግባብ የሆነ እርምጃ እንዲወስድ ጠይቋል። የዘንድሮ የ12ኛ ክፍል መልቀቂያ ፈተናን 12993 ተማሪዎች አንፈተንም ብለው አቋርጠው መውጣታቸው የሚታወስ ሲሆን ትምህርት ሚኒስቴርም ፈተናውን አቋርጠው የወጡ 12993 ተማሪዎች ላይ ምንም አይነት እድል እንደማይሰጥ ማስታወቁ ይታወቃል። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ ወንጀሉን አልፈጸምኩም አለች። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል በፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት ቀርባ የእምነት ክደቷ ቃሏ ሰጥታለች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክሪስትና መላኩ ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦች የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ የአቃቢ ህግ ጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿ ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት የነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክደት ቃሏን ሰጥታለች። ከሳሽ አቃቢ ህግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው የጠየቀ ሲሆን ፍርድ ቤቱም የአቃቢ ህግ ምስክሮች ለማሰማት ለጥቅምት 30 ቀን ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። የሰላም ንግግሩ መራዘም ሁለቱ ወገኖች የተራራቀ አቋም ስላላቸው ነው ተባለ።
የኢትዮጵያ ፌደራል መንግስትና የህዋት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይዝ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌደራል መንግስትና ህወሓት ልዩነታቸው የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩን ይህን ያሉት 8ኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትናንት ምሽት በቀጠሉ ከቦታ የወጡ ዘገባዎች አመላክቷል። የሰላም ንግግሩ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማቅናታቸውን የሚጠቁም ነው ብሏል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸው አመላካች ጭምር ሊሆን እንደሚችልም ጠቁሟል። ፕራይስ በትናንቱ ዕለታዊ ጋዜጣ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድቷል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎች ደህንነት ለማስጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ ማስወጣት ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግር አራት ዋነኛ ዓላማዎች ናቸው። በማላዊ የተገኘው የኢትዮጵያዊያን የጅምላ መቃብር የሞታቸው ምክንያት የአየር እጥረት ይሆናል ተባለ። በጅምላ መቃብር አስክሬናቸው የተገኘው ኢትዮጵያዊያን የሞቱት በአየር እጥረት ሳቢያ እንደሚሆን ተገለጸ። ባለፈው ወር በሰሜን ማላዊ የ29 ኢትዮጵያዊያን የጅምላ መቃብር መገኘቱን ተከትሎ የሞታቸው ምክንያት የአየር እጥረት ሊሆን እንደሚችል ተገለጸ። ማቾቹ ዕድሜያቸው ከ25 እስከ 40 ዓመት ይሆናል ብሎ የነበረው የማላዊ ፖሊስ ማቾች በህገወጥ መንገድ ወደ ደቡብ አፍሪካ እየተጓዙ የነበሩ ስደተኞች ሊሆኑ እንደሚችል ጠቅሶ ነበር። መዳረሻቸው ደቡብ አፍሪካ ለማድረግ ከኢትዮጵያ የተነሱት ስደተኞች በጉዞ ወቅት በተፈጠረ መተፋፈን አየር አጥሯቸው እንደነበር ዘጋርዲያን ከመርማሪዎቹና ጉዳዩን ካወገዙ ሰዎች መረጃ እንዳገኘ ያወጣው ዘገባ አመላክቷል። የኢትዮጵያን የጅምላ መቃብር መገኘትን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት የጋራ ምርመራ እንደሚያደርጉም አስታውቆ ነበር። ከሁለት ዓመት በፊት የሞዛምቢክ ኢሚግሬሽን ባለስልጣናት እንዳስታወቁት መዳረሻቸው ደቡብ አፍሪካ አድርገው ከማላዊ ወደ ዚምባብዌ ይጓዙ የነበሩ 64 ኢትዮጵያውያን በጭነት መኪና ጀርባ ላይ በታሸገ የመርከብ ኮንቴነር ውስጥ በመታፈናቸው በአየር እጥረት ምክንያት መሞታቸው ይታወሳል። የኢትዮጵያ ነገ ዕለታዊ አዳዲስ ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።